እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። የ2009 ዓመተ ምህረት የፊዚክስ የ8ኛ ክፍል ማጠናቀቂያ ፈተና ነው። ሰብስክራይብ፣ ሼር፣ ኮሜንት እያደረጋችሁ አበረታቱኝ። ወደ ጥያቄ እንቀጥል። Isaac was watching the TV program from 5 p.m. to 9 p.m. How many minutes he spent to watch a TV program? እንግዲህ ከ5 ሰዓት እስከ 9 ሰዓት PM ቲቪ እያየ ነበር። ቲቪ ፕሮግራም እያየ ነበርና ቲቪ ፕሮግራም እያየ በማየት ያሳለፈው ሰዓት ምን ያክል ነው ነው በማየት ያሳለፈው ሰዓት ምን ያክል ነው ነው እንግዲህ እንደተማርነው ከ5 ፒኤም እስከ 9 ፒኤም 4 ሰዓት ነው ያለው። አራት ሰዓት ነው። ስለዚህ ምርጫ ላይ ደግሞ ያሉ በሚኒት ነው። ስለዚህ ሰዓቱን ወደ ሚኒት መቀየር አለብን ማለት ነው። ሰዓቱን ወደ ሚኒት መቀየር አለብን። እንደተማርነው ደግሞ አንድ ሰዓት 60 ሚኒት ነው። አንድ ሰዓት 60 ደቂቃ ነው። ስለዚህ አራት ሰዓት ስንት ይሆናል ብለን ክሪስክሮስ እናረግና የተጠየቀውን ማግኘት እንችላለን ማለት ነው። ስለዚህ ፋይንድ ዘ ታይም ዲፈረንስ አለ ዳት ኢዝ ታይም ዲፈረንስ 2 ማይነስ 2 አለ 9 ፒኤም ማይነስ 5 ፒኤም ከዛ 4 መጣለን 4 ነው 4 አወርስ መጣለን ኤንድ 4 ሰዓት ከመጣን በኋላ ወደ እንትን መቀየር አለብን we know that 1 አወር እና 60 ሚኒትስ እኩል ናቸው ስለዚህ 1 አወር 60 ሚኒት ከሆነ 1 አወር 60 ሚኒት ከሆነ 4 አወርስ ምን ያክል ሚኒት ይሆናል ምክንያቱም ምርጫ ላይ ያለው በሚኒት ስለሆነ ማለት ነው በሚኒት ስለሆነ ምርጫ ላይ የተቀመጠ ስለዚህ ክሪስ ክሮስ አርገን ስናቃልል ስንት መጣልና አወር በአወር ይጣፋል እዚህ ጋር አወር በአወር ይጣፋል ከዛ በኋላ አራት ሲባዛ በ60 240 ነው ሲካፈል 1 240 ሚኒት ሲመጣል ምርጫ ላይ ደግሞ ያዘልን ሲ ነው ማለት ነው ምርጫ ላይ ያዘልን ሲ ነው ማለት ነው ሁለተኛ ጥያቄ which of the following is fundamental quantity ለና fundamental quantity የሆነኛው ነው fundamental ወይም basic quantity የሆነው የትኛው ነው ነው density አይደለም driver ነው so force driver ነው accelerationም driver ነው ስለዚህ amount of substance fundamental quantity ወይም basic quantity ነው ማለት ነው basic ነው ስለዚህ መልሳችን d ነው amount of substance ሞል ያን የተማርነው ማለት ነው ዩኒቱ በሳ ዩኒቱ ሞል ያን የተማርነው ማለት amount of substance question 3 which of the following statements best describes rotary motion እንግዲህ እንደተማርነው rotary motion best example ምንድነው የመኪና መኪና ጎማ ሲሽከረከር የጎማውን የያዘው አክሲስ አለ የሰም የመኪና ጎማ በአክሲሱ ዙሪያ ነው ሮቴት የሚያደርገው best example እሱ ነው ማለት ነው rotary motion best example ነው ማለት ነው motion of earth around sun ይሄ circular motion ወይ curve linear motion እንለዋለን curve ነው around the earth sun ነው ስለዚህ እሱ ደግሞ circular motion ማለት እንችላለን motion of pendulum ደግሞ ልክ ወደፊት ወደ ኋላ ማለትም back and forth ይያለ የተማርነው እሱ vibratory motion ነው ይያለ የተማርነው vibratory motion example ነው ይያለ የተማርነው ከዛ ደግሞ falling ball from a certain height ብዙ ደግሞ ስርየት ላይ ነው በግራቪቲ ምክንያት fall ያደርገው ስለዚህ የሮተሪ ሞሽን ኤግዛምፕል ማለት motion of a wheel of a car motion of wheel of a car is an example of vibratory motion ነው ስለዚህ መልሳችን d ነው ማለት ነው መልሳችን d ነው ማለት ነው question 4 Blaine is going from home to school in 4 ways as shown in the figure below which path represents displacement okay ዚጋ ደግሞ ያያየን ነው እንግዲህ 4 ሆም አለ ስኩል አለ ከሆም ወደ ስኩል ለመሄድ አራት ፓዞች አሉ የሚመቸልን መመረጥ ነው ግን የተጠየቀው ዲስፕሌስመንትን ከነዚህ ውስጥ ዲስፕሌስመንትን ሪፕረዘንት የሚያደርገው የትኛው ፓዝ ነው ፓዝ 1 ነው ፓዝ 2 ነው ፓዝ 3 ነው ፓዝ 4 ነው ነው የተጠየቀው እና እዚህ እንደምናየው ዲስፕሌስመንት ዘ ሾርተስት ዲስታንስ እያለ ነው የተማርነው ዲስፕሌስመንት ዘ ሾርተስት ዲስታንስ the straight line between two points the straight line between home and school ነው ስለዚህ path 3 will represent displacement ነው ያለ path 3 will represent displacement ነው ምክንያቱም ከhome እስከ school ያለው straight ይሆነ in a given direction shortest distance ይያለ የተማርን displacement ስለዚህ መልሳችን path 3 ምርጫ B ነው ማለት ነው path 3 ምርጫ B ነው ማለት ነው
እዛ የተሰሩትንም ለዘው ያየ አንደኛ ይተናል ሁለተኛ ዲ ነው ያለ ሁለተኛ ዲ ነው አማውንት ኦፍ ሰብስታንስ ማለት ነው ሶስተኛ ደግሞ ዲ ነው ያለ ሱልም ምን ሞሽን ኦፍ ዊል ኦፍ ኤ ካር ማለት በሮተሪ ሞሽን ነው ሪፕሬዘንት የሚያደርግልን ማለት ነው ማለት ሞሽን ኦፍ ኤ ዊል ኦፍ ኤ ካር አለ ከዛ ደግሞ አራተኛው ዲስፕሌስመንት ነው ሪፕሬዘንት የሚያደርግልን በየትኛው ነው ማለት ፓዝ ሰው ይነዋል ፓስ ሊነዋል አምስተኛ ጥያቄ which of the following is SI unit of acceleration ye acceleration SI unit yetinyo nawo nemilene kanezi ketsotu dust ngri acceleration meter per second square ne yalle tamal acceleration SI unit meter per second square a meter per meter wal wole ne yim selamataachu no ziga power of negative 2 yetabal power of negative 2 yetabal meter per second square emilaw ከታች ያለውን ወደ ላይ ስናወጣው ነው ኔጌቲቭ 2 ይመጣ ስለዚህ መልሳችን ኤ ነው ማለት ነው ቢ ላይ ሰከንድ ፓወር ኦፍ ኔጌቲቭ 1 ነው አይደለም ሜትር ፐር ሰከንድም አይደለም ዲ ደግሞ ሜትር ፓወር ኦፍ እሱ አይደለም ስለዚህ መልሳችን ኤ ነው ማለት ነው ሜትር ፐር ሰከንድ ስኩዌር ፐር የምትለው አንዴ ተውና ሰከንድ ስኩዌርን ወደ ላይ ሲያወጣት ኔጌቲቭ ሆነች ማለት ነው እቺ ኔጌቲቭ 2 ሜትር ሰከንድ power of negative 2 ያለን meter per second square የሚለው ነው በዚህ በሌላ መልኩ ተጽፎ የተቀመጠልን ማለት ስለዚህ መልሳችን ኤ ነው 6 which instrument is used to measure force force represent measure የሚያደርግልን ከነዚህ instrumentsዎች የትኛው ነው force measure የሚያደርግልን ስለዚህ ከነዚህ ከተቀመጡት እንትኖች ውስጥ force measure የሚያደርግልን beam balance force measure ያደርግም spring balance force measure ያደርጋል ስለዚህ በባለፈው ምስል ስለ ዲፎርሜሽን ምን ማለት ያለ ስለ የነበረው ስፕሪንግ ባላንስ ፎርስን ሜጀር ያደርጋል አሜትር ካረንት ነው ሜጀር የሚያደርገው ቮልት ሜትር ቮልቴጅ ነው ሜጀር የሚያደርገው ስለዚህ መልሳችን ቢ ነው ማለት ነው ቢ ስፕሪንግ ባላንስ ኢዝ አን ኢንስትሩመንት ዩዝድ ቱ ሜጀር ፎርስ ይያል ነው ተማሩ ስለዚህ መልሳችን ስፕሪንግ ባላንስ ቢ ነው ማለት ሰባት አ ፐርሰን ስታንዲንግ ኢን አ ሙቪንግ ባስ ፎልስ or tends to fall forward when bus suddenly stops which newton's law explains about this phenomenon okay but no bus yede yalle suddenly siqom busu yede yalle suddenly siqom nya odefit lemodek no menigderadalo odefit lemodek enigderadalale ih የዲኒው እንትን ፌኖሜን ነው ኤክስፕሌን የሚያደርግልን የኒውተን ፈረስ ነው ሰከንድ ነው ሰርድ ነው የትኛው ነው የሚያደርግልን ስለዚህ መልሳችን ፈረስ ነው ይሄ አፕሊኬሽን ይሄ ኢነርሻ ነው ኒውተን ፈረስ ነው ሎ ኦፍ ኢነርሻ ይያል ለተማር ነው ኢነርሻ ማለት ደግሞ ያንን አንድን ስቴትን የስቴትን ቼንጅ ኦፖዝ ማድረግ ማለት ነው የኢነርሻ ማለት it opposes change of state ነው ያለ ይባላል ስለዚህ መኪናው ይሄድ ያለ በድንገት ሲቆም እኛ ልክ ኢነርሻችን በዛው ስቴት እንዲሄድ ይፈልግ ስለነበረ ወደፊት ለመውደቅ እንትን ይላል ማለት ነው ስለዚህ ኒውተን ፈረስ ነው ሌላ ስሙ law of inertia ይባላል law of inertia ኢነርሻ ማለት ደግሞ ቼንጅን ኦፖዝ የሚያደርግ በዛው ስቴት እንዲቀጥል የሚያደርግ ተንደንሲ ኢነርሻ ይባላል እየተማርን ኤሌ ሰከንድሎ ስለ አክሽን እና ሶሪ ስለ አክሰለሬሽን እና ፎርስ ሪሌሽንሺፕ የሚያጠና ፋንዳሜንታል ሎ ኦፍ ሞሽንም ይያልን ምንድነው ሰርድሎ ስለ አክሽን እና ሪአክሽን ነው ኒውተንስ ግራቪቴሽን አለ አይደለም ስለዚህ መልሳችን ፈረስት ሎ ነው ማለት ነው question 8 which of the following is advantage of friction እንግዲህ አድቫንቴጅ ኦፍ ፍሪክሽን እንደተማር ነው ፍሪክሽን ስላለ ነው እና ባላንሳችን ጠብቀን ወክ እንድናረግ እንድንቀሳቀስ መኪናዎቹም ሹፌሮቹ ሲፈልጉ የሚነዷቸው የሚያቆማቸው መኪናዎችን በፍሪክሽን ምክንያት ነው ፍሪክሽን ካለለ እኛ ባላንሳችን ጠብቀን ለመሄድ እንቸገራለን የምንፈልገው ነገር ለማከናወን እንቸገራለን
ስለዚህ አድቫንቴጅ ኦፍ ፍሪክሽን ናቸው ዲስአድቫንቴጅ ደግሞ ይያል ይተማርናቸው ምንድነው ዌስቴጅ ኦፍ ኢነርጂ አለ ሂት በመኖሩ ምክንያት ዌስቴጅ ኦፍ ልክ እቃዎቹ መበላሸት ማሽኖቹ መበላሸት ልብሶቻችን አንዳንድ ቦታ ላይ የሚቀደዱ ጫማዎቻችን ምናምን ይሄ ዌስቴጅ ነው የዲስአድቫንቴጅ ኦፍ ፍሪክሽን ይያል ይተማርነው ነው ስለዚህ ወደ ብርጫ ስለሄድ which one of the following is advantage try it on paper balance መጠበቅ አለ ፔፐር ላይ ለመጻፍ balance መጠበቅ ያስፈልጋል balance መጠበቅ ያስፈልጋል እሺ B, wear out pairs of machine, parts, sorry, wear out parts of machine, this is a disadvantage, you know, this is a የማሽኖቹ ፓርት መበላሸት ሙቀት በመብዛቱ ተነሳ ምናምን የፍሪክሽኖቹ ያሉ መጨረሻ ላይ ወረዳውት ይበላሻሉ ሲ ደግሞ ዌስቴጅ ኦፍ ኢነርጂ ዌስቴጅ ኦፍ ኢነርጂ ሙቀት ሲኖር ሙቀት ያኛ ያ ሙቀት ደግሞ ለእኛ የሆነ ነገር ፕሮዲዩስ ለማድረግ ካልተጠቀምንበት ዌስቴጅ ኦፍ ኢነርጂ ነው ከዛ ደግሞ ጌን ሞር ኢነርጂ ባይ ሂት ጌን ሞር ኢነርጂ ባይ ሂት ምን ኢነርጂ በመኖር ቁጥር እዛ ፍሪክሽን ጋር ያይዞ ምን ልንጠቀምበት ስለዚህ በዋንኛነት መልሳችን ይሄ ሂት እየጨመረ ቁጥር በሄደ ቁጥር ማሽኖቹ ብያምን የሚሄድ ሂት ብላሽ ነው ሂት ዌስቴጅ ኦፍ ኢነርጂ ነው የሚመጣው ስለዚህ መልሳችን ኤ ነው ማለት ትራይት ኦን ፔፐር ባላንስ መጠበቅ ልክ ወክ ባላንሳችን ጠብቀን እንደምንሄደው ሁሉ ፔፐር ላይም ለመጻፍ ባላንስን መጠበቅ ያስፈልጋል ማለት ነው እጃችንም የፍሪክሽን ስላለ በዚህ ነው ወጥ እሱ ባላንሳችን ተጠብቀን እንድንጽፍ እኛ በመፈልገው አውጣጫ ኤሊተሮቹን ለመጻፍ ፍሪክሽን ያስፈልጋል ማለት ነው ስለዚህ መሳችን ይሄ ነው 9 what amount of work is done when 30 newton force displaces a body by 5 meter እሺ applied force ተሰጠን ኦብጀክቱ ደግሞ ዲስፕሌስ ያደረገው ወርቀቱ ተሰጠን ስለዚህ ወርክ ደግሞ እንደተማርነው force times displacement ያለ ተብሎ work done force times displacement ያለ ተብሎ ነው ስለዚህ 30 ኒውተን ሲባዛ 5 ሜትር 3 ሲባዛ 5 15 ነው 0 ሲጨምርበት 150 ኒውተን ሜትር ማለት ደግሞ ጁል ነው ማለት ነው ስለዚህ 150 ኒውተን ሜትር ወይም 150 ጁል ማለት ነው ኒውተን ሜትር አሁን b 150 ኒውተን ብቻ ነው ያለ ሜትር ስለሌለ አይሆንም ሲ ግን ጁል ማለት ጁል ማለት ደግሞ ኒውተን ሜትር ማለት ስለዚህ መልሳችን ሲ ነው ማለት ነው መልሳችን ሲ ነው ማለት ነው 10 which of the following quantity has the same unit as work work ጋር the same unit ያለው የትኛው ነው ከ work ጋር the same unit ያለው የትኛው ነው a energy ይላል b weight ይላል weight force ነው ኒውተን ማለት ነው weight እና force ዩኒታቸው ኒውተን ነው weight እና force ዩኒታቸው ኒውተን ነው displacement ደግሞ meter per second ነው displacement meter ነው ስለዚህ መልሳችን energy ነው ማለት energy ከ work ጋር እዚህ የሚመጣው ጁል ማለት ነው ስለዚህ መልሳችን a ነው ማለት ነው አስረኛ መልሳችን a ነው ማለት ነው 11 the mechanical energy or falling body is conserved and equals 500 joule mechanical energy when falling body means potential energy falling body potential energy እሺ and equals 500 joule if the potential energy of the body is 200 potential energy ስንት ነው አለን 200 ነው 500 ስንት ምንድነው mechanical energy ነው ከዛም ደግሞ ይጠየቀናል kinetic energy of the body ስንት ነው አለ ስለዚህ እንደተማርነው mechanical energy ማለት የpotential energy እና የkinetic energy ድምር ውጤት ነው ባንድ ሲስተም ውስጥ እና ኮንዘርቭድ በሆነ ባንድ ሲስተም ውስጥ mechanical energy constant ነው ትራንስፎርሙ ከpotential energy ወደ kinetic energy ወደ potential energy change ይኖራ ግን mechanical energy constant ነው ስለዚህ እሱ ነው እንድናስተውል የፈለገው ስለዚህ mechanical energy 500 ነው potential energy 200 ነው ስለዚህ kinetic energy ሲደመር potential energy 500 ከሆነ kinetic energy ሲደመር 200 እኩል ነው 500 ስለዚህ kinetic energy ማለት 300 ነው ማለት ነው kinetic energy ማለት 300 ነው ማለት ነው 300 ደግሞ ልጅ አለ ያለ ማለት ሲ ነው ማለት 12 which of the following is not purpose of machines የትኛው ነው
machine that makes our work easier እያለ የተማርነው ሲምፕል ማሽንስ that makes our work easier easier ለማድረግ ደግሞ የተለያየ ጥሎችን እየተጠቀመው ይሄ transfer energy from one point to another ይቻላል energy ካንድ እንትን ወደላ point transfer ለማድረግ ማሽኖችን እንጠቀማለን multiply speed ትክክል speed multiply እያለ የተማርነው ነው multiply force force multiply እያለ የተማርነው ነው d multiply both force and distance at the same time actually simple machines at the same time and ነገር ብቻ easier የሚያደርጉት ስለዚህ ትክክል ያልሆነ የትኛው ማለት ነው d ነው ማለት ነው d machines at the same time ሁለት ነገሮችን multipurpose simple machines ማለት ነው at the same time force multiplier distance multiplier አይሆን ማለት ስለዚህ ትክክል ያልሆነ ስለዚህ የሆነ የትኛው ነው ዲ ነው ማለት ነው ስለዚህ የሆነ የትኛው ነው ዲ ነው ማለት ነው እዚህ የተሰሩት እንደላይ ምስተኛው አክሰለሬሽን ሜትር ፐር ሰከንድ ስኩዌር አለ ስለዚህ ከታች ላይ ያለ ሰከንድ ስኩዌሩ ወደ ላይ ሲወጣ ኔጌቲቭ ይሆናል ስድስተኛ ቢ ነው ያለው ሰባተኛ ሲ ነው ያለው ስምንተኛ ኤ ነው ያለው ከዛ ዘጠኝ ወርክ ደን እየጠየቀን እንግዲህ ስንማር እንደነበረው ወርክ ደን ዲፋይንስ ዳት ወርክ ደን when we apply a force on an object and when that object is displaced in the direction of applied force yani yetemarnu yew selezi forceu 30 newton tesetonda displaced yarego orkatu degmo 5 meter tesetonda 30 newton sibaza 5 meter 150 newton meter mare degmo joule no yani yetemarnu joule no yani yetemarnu asrenya e no asrenya e no 11ኛ mechanical energy የደረጃ ፖቴንሻል ኤነርጂ እንዲታጠፍ ከነቲክ ኤነርጂ ያን የተባለው ስለዚህ አከራንሰን ከነቲክ ኤነርጂ 300 ጁል በጣልን 12ኛ ደግሞ ዲ ላይ ያለ ማለት ነው ዲ ላይ ያለ ማለት ነው 13 the mechanical advantage of a simple machine is for the machine lifts a load of 1000 newton the mechanical advantage of a simple machine is for the machine lifts a load of load mechanical advantage አራት ነው load 1000 newton ነው ከዛም ደግሞ ተጠይቀን what is the effort when force is sent down force is sent down ስለዚህ እንደተማርነው mechanical advantage ማለት load over effort ነው mechanical advantage ማለት load over effort ነው ስለዚህ mechanical advantage ተሰጥቷል load ተሰጥቷል እየተጠየቀው effort ነው ማለት እየተጠየቀው effort ነው ስለዚህ mechanical advantage which is equal load over effort ካለና effort ጋር ተያይዘ effort which is equal to load over mechanical advantage እንደላደማ ስለዚህ load 1000 ለ4 ስናካፍለው 250 ኒውተን ይመጣልና 250 ኒውተን ይመጣልና ስለዚህ መልሳችን b ነው ማለት ነው b 250 ኒውተን ይመጣልና effort ማለት ነው ስለዚህ በትንሽ effort ብዙ load lift ማድረግ ከተቻለ ሙሉ ማድረግ ከተቻለ ስለዚህ ያ ማሽን force multiplier ነው ያለ የተማርነው ባለፈው ክላሳችን በባለፈው ጥያቄ በሰራ ደዘያነ ነው እዛፋችን ላይ እንደዛ ነገርለ force multiplier ነው ማለት 14 which instrument is used to measure average kinetic energy of particles of a body እሺ ከነዚህ ካሉት average kinetic energy measure የሚያረጋግጥ instrument የትኛው ነው ነው average kinetic energy measure የሚያረጋግጥ instrument የትኛው ነው ነው ايه barometer ይላል እንግዲህ እንደተማርነው ባሮሜትር ማለት አትሞስፌሪክ ፕሬሸር የምንለካበት መሳሪያ ነው ባሮሜትር ማለት አትሞስፌሪክ ፕሬሸር ለመለካት የምንጠቀምበት መሳሪያ ነው ስለዚህ ባሮሜትር ኢዝ ዩዝድ ቱ ሜዥር አትሞስፌሪክ ፕሬሸር ነው ያለ ቴርሞሜትር ሙቀትን ለመለካት የምንጠቀምበት መሳሪያ ነው ዩዝድ ቱ ሜዥር ቴምፕሬቸር ኦፍ ቦዲ ኦር ሳምቲንግ ማለት ነው ከዛ ስፒዶሜትር ማለት ደግሞ ስፒድ ሜትር ያምን የተማርነው ስፒዶሜትር ኢዝ ኤ ጌጅ ዳት ሜዥርስ ኤንድ ዲስፕሌይስ ዘ ኢንስታንታንስ ስፒድ ኦፍ ኤ ቪክ የመኪናዎችን አት ኢንስታንታንስ ታይም ያለውን ስፒዳቸውን ለመለካት የምንጠቀምበት መሳሪያ ስፒዶሜትር ይባላል ስለዚህ የቀረው ነው ማለት ነው አቨሬጅ ኪኔቲክ ኤነርጂን ሜዥር የምናደርግበት የቀረው ዲ ቶሪ ሲሊ ነው ማለት ነው ምን ማለት ነው ቶሪ ሲሊ ምን ማለት ነው ኢዝ ኢንስትሩመንት ኢዝ ቱ ሜዥር አቨሬጅ ኪኔቲክ ኤነርጂ ኦፍ ዘ ፓርቲክል ማለት ነው ቶሪ ሲሊ ኢዝ ዘ ዲቫይስ ኢዝ ቱ ሜዥር አቨሬጅ ኪኔቲክ ኤነርጂ ኦፍ ዘ ፓርቲክል መልሳችን ዲ ነው ማለት ነው 15ኛ in the Fahrenheit scale
the boiling point በፈራናይት ስኬል boiling point ስንት ነው? የwater በፈራናይት ስኬል boiling point ስንት ነው? ስለዚህ በባለፈው እንደተማርነው የ water freezing point ወይም ice point በፈራናይት 32 ዲግሪ ፈራናይት ነው። boiling pointu ደግሞ 212 ዲግሪ ፈራናይት ነው እየተባለ ያለ ኢንተርቫሉ ደግሞ ስለተጠየቅ 212 boiling pointu ሲቀነስ freezing ወይም ice pointu ያለ እየተባለ 212 ሲቀነስ 32 180 ኢንተርቫል ያለ እየተባለ ስለዚህ boiling pointu እየተባለ መሳች ዲ ነው ማለት ነው። boiling point ነው 212 ዲግሪ ፈራናይት ያለ እየተባለ ማለት ነው። 16 most plentiful source of heat is most plentiful source of heat like sand baka sand ikorta most plentiful source of heat is sand besachin e no malat 16 17 which of the following is not correct about sound sala sound correct yal hono yetinyo no sala sound correct satat yekolo yetinyo no sala sound eshi a it is produced due to vibrating sources tikakkel produce yemiderego vibration sinor no vibration sinor sound produce yederego b it is energy can travel in a material medium tikakkel ah sound kand bota wede la bota dir material medium yifelgal material medium yifelgal c it is energy can travel in vacuum oh the vacuum minimum minus sound yellem minimum minus sound yellem minimum minus transfer የሚያደርግ ነገር የለም ሳውንድ የለም ቫኪዩም ላይ ሳውንድ የሚባል ነገር የለም አስ ስለዚህ መልሳችን ሲ ነው ማለት ነው። ቫኪዩም ውስጥ ቫኪዩም ላይ ዘሪዙ ሳውንድ አትኦል ዘሪዙ ሳውንድ አትኦል ኢን ቫኪዩም ዘሪዙ ሳውንድ አትኦል ኢን ቫኪዩም ስለዚህ መልሳችን ሲ ነው ማለት ነው። ዲ ኢትስ ስፒድ ኢንክሪዝስ ዊዝ ኢንክሪዚንግ ቴምፕሬቸር ትክክል ነው ስለዚህ መልሳችን ሲ ነው። 17 መልሳችን ሲ ነው። 18 which of the following media sound travels fast የሚያደርገው ከነዚህ ከተሰጡት ሚዲያዎች በየትኛው ነው sound travels fast የሚያደርገው? እንግዲህ እንደተማርነው sound በጠጣር ነገሮች እና ከፈሳሽ ነገሮች ጋር ስናወዳደ በጠጣር ነገሮች በጣም በፈጣን በፍጥነት ይጓዛል። ከዛ እንደገና ደግሞ ፈሳሽ ነገሮች እና ጋዝን ስናወዳደ በጋዝ በፈሳሽ ነገሮች ከጋዝ ነገሮች ጋር ሲነጻጸር የበለጠ ነው ማለት ስፒድ ኦፍ ሳውንድ ኢን ሶሊድ ግሬተር ዳን ዳት ኦፍ ሊኩዊድ ግሬተር ዳን ዳት ኦፍ ጋዝ ያን ተማርነው። ከሶሊድ ማንሳት ለምሳሌ አሁን እዚህ ጋር ያሉት እነ ኮፐር እነ ስቲል ሶሊድ ናቸው። ከነሱ ደግሞ ስናወዳደ more denser በሆነ ኦብጀክት ስፒድ ኦፍ ሳውንድ የበለጠ ይፈጥናል ማለት ነው። ስፒድ ኦፍ ሳውንድ የበለጠ ይፈጥናል ማለት ነው። ስለዚህ እንደተማርነው if the density of the substance increases the speed of sound in it also increases ያለ ተባለ። ሶሊድ ጋር ሆኖ ማለት ነው። ሶሊድ ጋር ሆኖ ሶሊድ ኮምፒውተር አወዳድሯልና ቢናዲን አይደለም እናወዳደረው ቢናዲን ስናወዳደር ኮፐር እና ስቲል አለ። ከኮፐር እና ከስቲል ደንሲቲያቸው የትኛው ነው ትልቅ? ስቲል ከሆነ ደንሲቲው ትልቅ ስለዚህ በስቲል ውስጥ ፋስተር ነው ማለት ነው። ስለዚህ የኮፐር እና የስቲልን ደንሲቲ ስናወዳደር የስቲል ስለሚበልጥ ዘመሳፋችን ላይ ለማየት ይችላል የስቲል ስለሚበልጥ ስለዚህ በስቲል ውስጥ ሞር ዴንሰር ነው ማለት ነው። ስፒድ ኦፍ ሳውንድ ኢን ስቲል ኢዝ ሞር ዴንሰር ዳን ዳት ኦፍ ኮፐር ነው ማለት ስለዚህ መልሳችን ዲ ነው ማለት ነው። አስራ ዘጠኝ which of the following is not true about magnet ስለማግኔት ልክ ያልሆነው የትኛው ነው? ኤ like poles of a magnet repel each other ትክክል። like a pole ከሆኑ ይገፋፋሉ የማግኔት like poles ይገፋፋሉ። b magnetic poles always exist in pair አው magnetic pole ሁል ጊዜ አንድ ባር ማግኔት ሁል ጊዜ ኖርዝ ፖል እና ሳውዝ ፖል አለው ትክክል። b c magnet can attract all metals ሁሉንም ሜታሎች አትራክት ያደርግልን ማግኔት አትራክት የሚያደርገው ማግኔቲክ የሆኑ ሳብስታንሶችን ማግኔት አትራክት ያደርጋል ስለዚህ መልሳችን ሲ ነው ማለት ነው። ሲ ትክክል አይደለም ኦል ሜታልስ ነው ያለው ሁሉን ሜታሎች አትራክት ያደርግልን ማግኔቲክ የሆኑ ሳብስታንስን ብቻ ማለት ነው መጻፋችን ላይ እንደተጠቀሰው። እሺ
13ኛው given ዛት ተቀምጧል ከካልኩላተር አድቫንቴጅዋል ሎድ እሱ ነው ስለዚህ required effort ነው ወይ force ማለት ነው ስለዚህ solution ብለን በካልኩላተር አድቫንቴጅ ሎድ ነው effort ይያለ ከዛ ይተካል 1000 ሲካፈል 4 250 ኒውተን ይመጣል ደር ማለት ነው የ14ኛው torsion ነው is the device uses to measure average kinetic energy of the particle of the body ያን ለተባለው 15ኛው ዲ 16 ኤ 17 ሲ 18ኛው ያው ያየነው speed of sound in solid greater than that of liquid greater than that of gas ነው ከዛው ተጨማሪ ደግሞ if the density of this substance increases speed of sound in it also increases ያን የተማርነው ነው 19 ሲ ማለት ነው እሺ 20 the process of making magnet from iron or steel by stroking with permanent magnet is known as magnetization. The process of making magnet from iron or steel by stroking with permanent magnet is known as magnetization. B magnetism ማለት እሱ ምንድነው ስቴት የሚያረጋግጥ ላይክ ፖሎች ይገፋፋሉ አንላይክ ፖሎች ደግሞ አትራክት ይደራረጉ ላይክ ፖልስ ሪፔል ኢቻዘር አንላይክ ፖልስ አትራክት ኢቻዘር ይያለን የተባረዱ ማግኔቲዝም ስለዚህ መልሳችን ማግኔታይዜሽን ኢን ዘ ፕሮሰስ ኦፍ ሜኪንግ ማግኔት ፍሮም አይረን ኦር ስቲል ባይ ሶኪንግ ዊዝ ፐርማነንት ማግኔት ማግኔታይዜሽን ይባላል ፖላሪቲ ይሄው ዶክተር ሳውስ ፖል ብራንድ ነገሮች ኔጌቲቭሊ ነው ኔጌቲቭሊ ነው ፖዚቲቭሊ ብራንድ ነገሮችን ፖላሪቲ ማለት እንችላለን ዲ ደግሞ ዲማግኔታይዜሽን የማግኔታይዜሽን ኦፖዚት ነው ማለት ነው ኦፖዚት ማለት አይ አንደኛ which of the following symbol represent lamp lamp a lamp ነው b switch ነው represent የሚያደርገው c ደግሞ source ነው c source ነው ዲ ላይ ደግሞ volt ማለት እሺ 22 ስለዚህ በ21ኛ መስአችን ይሄ ነው ላፕ ነው ሪፕሬዘንት የሚያደርገው ይሄ ነው 22 the complete path along which current flows from one point to another is electric circuit ነው electric circuit the complete path along which current flows from one point to another is a wire ይላል አይደለም b electric series ይላል ስለዚህ መስአችን d ነው electric circuit ነው ማለት electric circuit ነው ማለት ነው 23 a box has a width of 30 cm length 15 cm and 2 cm deep height how much liter of water could it hold እሺ volume እንፈልግ በሴንቲሜትር ተሰጠ 30 cm ሲባዛ 15 cm ሲባዛ 20 cm 9000 cm ኪዩብ ይመጣልና ማለት ነው 30 ሲባዛ በ15 450 cm ስኩዌር ይመጣልና 450 በ20 ስናባዛው ዜሮዎች አሉ 45 ሲባዛ በ2 90 ነው ከዛ 2 ዜሮ አለ 9000 cm ስኩዌር ሲባዛ በcm cm ኪዩብ ይመጣልና ስለዚህ በየተጠየቀው ደግሞ በሊትር እንደተማረው ደግሞ 1 ሊትር ከ1000 cm ኪዩብ ጋር ነው 1 ሊትር ከ1000 cm ኪዩብ ጋር እኩል ነው ስለዚህ 1 ሊትር ከ1000 cm ኪዩብ ጋር እኩል ከሆነ 9000 cm ኪዩብ ስንት ሊትር ይሆናል ብለን 9 ሊትር ይመጣልናል ማለት ነው 9 ሊትር ይመጣልናል ማለት ነው 9 ሊትር ይመጣልናል 25ኛው what is the density of metal of mass 8 grams and having a volume ማሱ density ነው የተጠየቀነ ማሱ 8 ግራም ተሰጥቶናል volume 2 cm ኪዩብ ተሰጥቶናል ስለዚህ density ነው የተጠየቀነ እንግዲህ እንደተማርነው density ማለት mass over volume ነው density ማለት mass over volume ነው density mass over volume ስለዚህ 8 ግራም ሲካፈል ለ2 cm ኪዩብ 4 ግራም cm ኪዩብ ምን ይመጣልናል 4 ግራም cm ኪዩብ ምን ይመጣልናል በጫ ላይ ግን የዩኒት ታይፒንግ ስለታለ ታይፒንግ ስለታለ ግን ደንሲቲ ስንባር መጻፋችን ላይ ያለው ደንሲቲ ማለት ማስ ኦቨር ቮሊዩም ነው ማሱ 8 ግራም ተሰጥቶና ቮሊዩሙ ደግሞ 2 cm ኪዩብ ተሰጥቶናል ስለዚህ 8 ግራም ሲካፈል 2 cm ኪዩብ 4 cm 4 ግራም per cm ኪዩብ ይመጣል 4 ግራም per cm ኪዩብ ይመጣልና ብቻ ላይ ደግሞ እንደዚህ የሚል የለም ማለት ነው
26 the dimensional expression for power is እንግዲህ እንደተባለው power work over time ነው. Work ማለት ደግሞ force times displacement, force newton ነው, displacement meter ማለት ነው. ስለዚህ ከዛ ደግሞ over time አለ. እሺ ስለሚያስቸግር ከታች ያለው ልየው ቲዮሪው ላይ በዛ calculation እንትዳለ ያው አይኛው magnetism like a police repel each other and like a police attract each other. The magnetization the process of making magnet from iron or steel by now ያለው አይ አንደኛ ይሄ ነው አይ ሁለተኛ ዲ ነው አይ ሶስተኛ ይሄ ነው 24ኛ ነው 24ኛ ቮሊዩም ለግሳይብስ ዲስታንስ ይታልና 9 ሴንቲሜትር ኪዩብ በጣልን ከዚያ ደግሞ 1 ሊትር ከ1000 ሴንቲሜትር ኪዩብ ጋር እኩል መሆኑን እናውቃለን ይሆናል ከዛ 9000 ሴንቲሜትር ኪዩብ ስንት ሊትር ይሆናል ክሪስ ክሮስ አርገን ስንዳካፍል ሴንቲሜትር ኪዩብ በሴንቲሜትር ኪዩብ ይጣፋልና ስለዚህ መልሳችን 9 ሊትር ነው መልሳችን 9 ሊትር የሚሆነው ያስሩ በጫፒ ነው ማለት 25ኛው ማሱ 8 ግራም ነው ቮሊዩም ለሴንቲሜትር ኪዩብ ነው የተጠየቀው ደንሲቲ ነው ደንሲቲ ማሱ ወር ቮሊዩም ነው 8 ግራም ሲካፈል ደግሞ ለሴንቲሜትር ኪዩብ 4 ግራም ፐር ሴንቲሜትር ኪዩብ ይበላል 4 ግራም ፐር ሴንቲሜትር ኪዩብ ይበላል ያ ስድስተኛ ዳይሜንሽን ተጠየቀው የፓወር ዳይሜንሽን ፓወር ወርክ ኦቨር ታይም ነው ወርክ ማለት ፎርስ ታይምስ ዲስፕሌስመንት ነው ኦቨር ታይም ነው ፎርስ ደግሞ ኒውተን ከዛ ሜትር ኦቨር ታይም ነው ኒውተን ማለት ደግሞ ኪሎ ግራም ሜትር ፐር ሰከንድ ስኩዌር እያለ የተማርነው ከዛ አንደኛዋ ይቺኛዋ ኒውተን ማለት ኪሎ ግራም ሜትር ነው ፐር ሰከንድ ስኩዌር እቺ ይቺኛዋ ሌንግዝ ሜትር የዚች ነች ማለት ነው ይሄኛው የኒውተን ነው ከስከዚህ ድረስ ማለት ነው ይቺኛዋ ሁለተኛዋ ኤል ይቺ ማለት ነው የሜትር የዚችኛዋ አላት ይቺኛዋ ስለዚህ ከዛ ኦቨር ታይም ኦቨር 1 ማለት ታይም ሰከንድ በታይም ነው ይቺኛዋ ኦቨር 1 ነች ይሄ ለት እንዲታየን ስለፈለኩ እንደዚህ ያደረኩት እንዲህ ግልጽ እንዲሆን እንዲታየን ስለዚህ ማለት ደግሞ ይሄኛው ክፍልፋይ ሲካፈል ለዚህኛው ክፍልፋይ ያለው በተባረው መሰረት ሜትር ከዛ ሌግዝ ስኩዌር ይሆናል ኦቨር ቲ ስኩዌር ሲባዛ በአንድ ኦቨር ቲ ማለት ነው ስለዚህ ኤም ኤል ስኩዌር ኦቨር ቲ ፓወር ኦፍ 3 ነው ይሄ ማለት ደግሞ እዚህ ከታች ያለችውን ቲ ፓወር ኦፍ 3 ወደ ላይ ስንወስዳት ኔጌቲቭ ይሆናል እዚህ ፓወሩ ፖዚቲቭ ነበር ወደ ላይ ሲወጣ ኔጌቲቭ ይሆንና ኤም ኤል ስኩዌር ቲ ፓወር ኦፍ ኔጌቲቭ 3 ብለ ይሄ የፓወር ዳይሜንሽን ነው ማለት ይሄ የፓወር ዳይሜንሽን ነው ማለት ነው የፓወር ዳይሜንሽን ብቻ ላይ ደግሞ ይሄን ያዘልን ዲ ነው ማለት ነው ብቻ ላይ ያዘልን ዲ ነው ማለት ነው ከዛ ቀጥሎ 27ኛ ማለት ነው 27ኛ which of the following is an example of contact force ኮንታክት ፎርስ እንግዲህ ኮንታክት ፎርስ ማለት ሁለት ኦብጀክቶች ፊዚካሊ ሲነካኩ ሲሆን ደን ኮንታክት ፎርስ ደግሞ ሳይነካኩ ፍሮም ዘ ዲስታንስ ከርቀት ላይ ያለ ፎርስ ኮንታክት ፎርስ እንደተማርነው እንግዲህ እንደ ኤሌክትሪክ እንደ ማግኔቲክ እንደ ግራቪቴሽናል ፎርስ አን ኤግዛምፕል ኦፍ ኮንታክት ፎርስ ናቸው እንደ ኤሌክትሪክ ፊልድ ምናምን እያለ የተማረ ማለት ነው እንደ ማግኔቲክ ፊልድ እንደ ማግኔት አሁን ማግኔቲክ ሰብስታንስ ጠጋ ስናደርግለት ከርቀት ታትራክት ያደርገው እንደሆነ ፊል እናደርጋለን ለግራቪቴሽናል አክሰለሬሽን ለግራቪቲ እንደዚህ ደል ኮንታክት ፎርስ ናቸው ስለዚህ የኮንታክት ፎርስ ኤግዛምፕል ቦያንት ፎርስ ማለት ምን ማለት ነው እዛ ጋር ሎት ጽፊያት አለው ከታች ይያል ቦያንት ፎርስ ቦያንት ኦር አፕዋርድ ፎርስ ማለት ነው ኤግዘርትድ ባይ ዘ ፍሉድ that opposes the weight of partially or fully immersed object አሁን ይሄ ቦያንት ፎርስ ማለት ልክ የሆነ ጠጣር የሆነ ነገር ፈሳሽ ላይ ስለጨምር ያ ጠጣሩ ደንሲቲው ትልቅ በመሆኑ ምክንያት ፈሳሹ ደንሲቲ ደግሞ ከጠጣሩ ጋር ሲነጻጸር አነስ ያለ በመሆኑ እዛ ቦታ እንዲለቅለት ሲገፈው ፈሳሹ ነገር ፈሶ ወደ ውጪ ይወጣል እና ይህ አይነት ፎርስ ቦያንት ፎርስ ይባላል ለምሳሌ ዘይትንና ውሃን ስናቀላቀል ዘይቱ ከላይ ነው ፍሎት የሚያደርገው ውሃው ደግሞ በታች በኩል ነው ሲንክ የሚያደርገው ይሄ ደግሞ የሆነበት ምክንያት ምንድነው ዘይቱ ደንሲቲና የውሃው ደንሲቲ ስናነጻጽር የውሃው ደንሲቲ ትልቅ ስለሆነ ከታች ሲንክ ያደርጋል የኦይል የውሃው ደንሲቲ ትልቅ ስለሆነ ከታች ይሆናል የዘይቱ ደንሲቲ ደግሞ አነስ ያለ ከውሃው ጋር ሲነጻጽር አነስ ያለ ስለሆነ ከላይ ይንሳፈፋል ማለት ነው እንዲህ ያለ ነው የተማርነው እዛ ትዝ ይለን ከሆነ
እና አርኪሜዲስ የተባለ እንት ስለ ነገሮች በዛባፍ በስበት በብል ምክንያት ነው የሚዛፈፉት በብል ምክንያት ነው የሚሰምጡት ብላም ይያለ ለክደንሲቲው ትልቅ ከሆነ ይሰምጣል ከዛኛው ጋር ሲደጻጸር ትንሽ ከሆነ ደግሞ ከላይ ይዛፈፋል ይያደረ ይተባል ከላይ ይዛፈፋል ይያደረ ይተባል ነው ማለት ነው። እሺ 28 A bus moving initially with a speed of 6 meters per second reaches a speed of 18 meters per second in 4 seconds. What is acceleration? Okay. Initial velocity 6 meters per second ተሰጠን. Final velocity 18 meters per second ተሰጠን. Time 4 seconds ተሰጠን. ከዛ acceleration ስንት ነው? ነው እግር እንደተባለው acceleration in the rate of change of velocity እያለ እንደተባለ acceleration in the rate of change of velocity እንደተባለ ያዲ ተማረ ስለዚህ v v ኢኒሻል 6 ሜትር per second v final 18 ሜትር per second time 4 second ከዛ required acceleration ነው የተጠየቀ ነው ስለዚህ acceleration rate of change of velocity አለ v final minus v ኢኒሻል over t አለ 18 ሜትር per second ሲቀነስ 6 ሜትር per second ሲካፈል 4 second አለ 18 ሜትር per second ሲቀነስ 6 ሜትር per second 12 ሜትር per second ሲካፈል 4 second ይቺ ከላይ ሜትር per second ከታች ነው ያለችው ሰከንድ ሲባዛ በሰከንድ ሰከንድ ስኩዌር ይሆናል ማለት ከታች ስለሆነች ማለት ስለዚህ 12 ሲካፈል 4 3 ይመጣልና ከላይ ሜትር ካለ ከታች ደግሞ ሰከንድ ሲባዛ በሰከንድ ሰከንድ ስኩዌር ይመጣልና ስለዚህ አክሰለሬሽን 3 ሜትር per second ስኩዌር ይመጣል አክሰለሬሽናችን 3 ሜትር per second ስኩዌር ይመጣልና ማለት ምርጫ ላይ ደግሞ ይያዘልን b ነው ማለት ነው ምርጫ ላይ ይያዘልን b ነው ማለት ነው b ነው ምርጫ ላይ ይያዘልን እሺ The slope of velocity versus time graph, Vt graph, the slope of V versus T graph for uniformly accelerated motion is, the slope of V versus T graph. For uniformly accelerated motion is ምንድነው የሚለው? The slope ልክ በባለፈው velocity versus time graph slope acceleration ጋር እኩል ነው እያነሰ እንደማለት ነበር። ስለዚህ acceleration ነው መሰለኝ። The slope of the velocity v versus time graph for uniformly accelerated motion is a distance b displacement c speed acceleration velocity versus time graph yezi slope ka acceleration ga ekul no yalle kazi befit yalle tiyaqiyoch lay sindisara neber mesalachu lay tekemtolal 30 which of the following is not a unit of pressure unit of pressure ያልደለው የትኛው ነው የፕሬሸር ዩኒት ያይደለው ያልሆነው የትኛው ነው ዋት ነው ሚሊሜትር ሜርኩሪ ነው ፓስካል ነው አትሞስፌር ነው ስለዚህ መልሳችን ያልሆነው ዋት ነው ማለት ነው ዋት የፕሬሸር ዩኒት አይደለም ማለት ነው መልሳችን ይሄ ነው 30 መልሳችን ይሄ ነው 31 from the figure shown below pressure is maximum at outlet 4 lane ማለት እዚህ ጋር ምን ይያል ተማርነው የዚህ የሊኩዊዱ የኮንቴነሩ ዲፕ ዞን ሄቱ እየጨመረ በሄደ ቁጥር ፕሬሸሩ ይጨምራል ይያል ለተማርነው መሰረት ይያል ለተጨመረ ተማርነው መሰረት አውትሌት 1 ላይ ዝቅተኛ ነው አውትሌት 2 ላይ ከአውትሌት 1 የተሻለ ነው አውትሌት 3 ከአውትሌት 2 የተሻለ ነው አውትሌት 4 ከሁሉም ትልቅ ነው ማለት ነው ስለዚህ ብቻ ይሄን ያዘል ማለት ነው ዲ ነው ማለት አውትሌት 4 ላይ ፕሬሸሩ ማክሲመም ነው አውትሌት 4 ላይ ፕሬሸሩ ማክሲመም ነው ሊኩድ ፕሬሸር በ ደንሲቲው በግራቪቲ እና በሃይት ዲፔንድ በሄቱ ዲፔንድ ይሆናል ሄቱ እየጨመረ ወይ ዲፕዙ እየጨመረ ይሄደ ማለት ፕሬሸሩ እየጨመረ ይሄዳል ያለው የተባለ ማለት ነው 32 the atmospheric pressure of a certain area is 380 torr the pressure in pascal is እሺ እንደተማርነው እዛ ጻፋችን ላይ እዛ ታች ሰራውት ይያየን እዛ በጻፋችን ላይ ወሰድኩት ማለት ነው ጻፋችን ላይ ወሰድኩት ይያየን ካልኩሌሽን ይሰራልን የ28ኛው አይተነዋል
29 ስሎፕ ነው ስሎፑ አክሰለሬሽን ጋር ሆኖ 30 ነው ያለ 31 ሊኩዊድ ፕሬሸር በደንሲቲ ኦፍ ዘ ሊኩዊድ በግራድ ይችላል አክሰለሬሽንና በሄቱ ዲፔንድ ይሆናል ፕሬሸሩ ጨመረ ማለት ዲፕሱ ጨመረ ማለት ነው ዲፕሱ እየጨመረ ሲሄድ ፕሬሸሩ ይጨምራል ስለዚህ ሊኩዊድ ፕሬሸር ዲፔንድ የሚሆነው በሄት ነው ማለት ነው በሄት ነው በደንሲቲ ኦፍ ዘ ሊኩዊድ በግራቪቲ ለሁሉ ሊኩዊዶች ኮንስታንት ነው ሀሰላ ሰለተኛው 1 ቶር ከአንድ ሚሊሜትር ሜርኩሪ ጋር እኩል ነው ነው ይላል በጻፋችሁ አንድ ቶር ከአንድ ሚሊሜትር ሜርኩሪ ጋር እኩል ነው ስለዚህ ምንድን ነው የተጠየቀው 380 ቶር ስንት ፓስካል ነው ነው እሺ እሱን ሪሌሽንሺፕ ለመጠቀም እንትኑ ልፈልግ ማለት ነው 760 ሚሊሜትር ሜርኩሪ ከአንድ 101000 ፓስካል ጋር እኩል ከሆነ 760 ሚሊሜትር ሜርኩሪ ከ101000 ፓስካል ጋር እኩል ከሆነ 1 ሚሊሜትር ሜርኩሪ ስንት ፓስካል ነው የሚለው እንፈልግ መጀመሪያ 1 ሚሊሜትር ሜርኩሪ ስንት ፓስካል ነው የሚለው እንፈልግ በዚህ ሪሌሽንሺፕ ማለት ስለዚህ እንዴ ስንሰራ 1 ሚሊሜትር ሜርኩሪ 132 .9 አፕሮክሲሜትሊ ሲጠጋጋ ፓስካል ይመጣልናል ማለት ነው 132.89 ምናምን ይላል ስለዚህ አጠጋጋው 132.9 ፓስካል ይመጣልናል 1 ሚሊሜትር ሜርኩሪ ከ132.9 ፓስካል ጋር እኩል ነው እንዲከሆነ እዚህ ጋር እናመጣና እንደዚህ እናመጣና አንድ ቶር ከ1 ሚሊሜትር ሜርኩሪ ጋር እኩል ከሆነ ከ1 ሚሊሜትር ሜርኩሪ ደግሞ ከ132.9 ፓስካል ጋር እኩል ስለሆነ ከቶር ጋር በዚህ መልክ ሪሌት እናደርጋቸዋለን ስለዚህ አንድ ቶር 132.9 ፓስካል ጋር እኩል ከሆነ 380 ቶር ስንት ፓስካል ይሆናል ማለት ነው ክሪስኮስ አረግነ ይሄ ሲባዛ በዚህ ሲካፈል ለዚህ ቶር በቶር ይጣፋልና 380 ቶር ሲባዛ በ132.9 ፓስካል ሲካፈል አንድ ቶር ወደ 50500 ፓስካል አካባቢ ይመጣል ማለት ነው ወደ 50500 ፓስካል አካባቢ ይመጣል ብርጫ ደግሞ ስናየው ኤሌኒያ አለ ማለት ነው ቢ ላይ ይዟል ብርጫ ቢ ይሄን ይዟልናል ማለት ነው እሺ 33 the method of heat transfer by movement of molecules of medium ይሄ ደግሞ heat transfer የሚያደርገው ሞለኪውሎቹ ራሳቸው እየተንቀሳቀሱ ነው በእነሱ ምክንያት ነው የሚንቀሳቀሰው heat transfer የሚያደርገው ከhigher concentration ወደ lower concentration ከፍተኛ የሙቀት መጠን ያለበት ወደ ዝቅተኛ የሙቀት ወደ መጠን ወደ አለበት ፍሎ የሚያደርገው በሞለኪውሎቹ ራሳቸው በመንቀሳቀስ ነው ይሄ ደግሞ እንግዲህ ያን የተማረው ኮንቬክሽን ያን የተማረው ኮንዳክሽን በመነካካት ነው ራዲየሽን በጨረራ አማካኝነት ነው ስለዚህ መልሳችን ኮንቬክሽን ነው ማለት ነው መልሳችን ኮንቬክሽን ነው ሊኩድ ነገሮች ፍሉድ ጋር ፍሉዶች በሞቀው ወደ ላይ ሲወጣ ቀዝቃዛ ወርታች ይወጣ ስለዚህ በዚህ ያለው እንዲህ እንቅስቃሴ convection ይባላል ያን የተማረው 34 the physical quantity that represents the amount of heat required the physical quantity that represents the amount of heat required to change the temperature of 1 kilogram of a substance by 1 degree centigrade is the specific heat capacity ያን የተማረው specific heat capacity ያን የተማረው ታዲያ ነው መስቀል ላይ የተወሰደ ማለት ነው specific heat capacity ያለ የተማረው ብቻ ዲ ማለት ብቻ ዲ the amount of heat required to change the temperature of 1 kilogram of a substance by 1 degree celsius is the specific heat capacity ያለ የተማረው ነው ማለት ያለ የተማረው ነው ማለት እሺ 35 which effect of electric current is observed on a bulb bulb ላይ የምን አይነት effect ነው ምን lighting ነው bulb lighting ነው ምን electric effect on bulb lighting ነው ማለት ነው lighting 36 መልሳችን ايه ማለት ነው lighting ايه 36 which of the following materials are wood insulators መሰላለፍ ኢንሱሌተር የሆኑ የትኞቹ ናቸው ጉድ ኢንሱሌተር ኤ ኮፐር እና ጎልድ እና አይነዙማ ኮንዳክተር ናቸው ቢ ውድ እንደ ግላስ በቃ መልሳችን ቢ ነው ውድም ኢንሱሌተር ነው ግላስም ኢንሱሌተር ነው መልሳችን ቢ ነው ማለት ጉድ ኢንሱሌተር ናቸው ሲንስ እና
gold conductor no aluminium din sinai plastic copper conductor no selezi belsachin b no b wooden glass is a good insulator an example of good insulator nacho malat wooden glass b 37 what property of a wire 37 what property of a wire decreases when it is made thicker ya wire of your ferrous head የትኛው ፕሮፐርቲ ነው የሚቀንሰው ይላል የትኛው ፕሮፐርቲ ዲክሪዝ ያደርጋል ዋየሩ ቲከር ዮፈር እየሰፋ ሲሄድ የትኛው ፕሮፐርቲ ይቀንሳል እንደለ እንደተማረው እንግዲህ የትኛው ፕሮፐርቲ ነው የሚቀንሰው ሲ ሪዚስታንስ ነው የሚቀንሰው ሪዚስታንስ ማለት ነው እንደተማረው ሪዚስታንስ which is equal to resistivity times length over area ያን ነው የተማረው resistivity ያለ resistance which is resistance which is equal to rho times length over area ያለ የተባለው ስለዚህ ኤሪያው ጨመረ ማለት ቲከር ሆነ ማለት ኤሪያው ጨመረ ማለት ደግሞ resistance ይቀንሳል ማለት resistance ይቀንሳል ዋየሩ ቲከር ነው ማለት ኤሪያው ጨመረ ማለት ደግሞ resistance ይቀንሳል ምክንያቱም resistance እና area inverse የሆነ relationship አላቸው ያለ የተባለው inverse የሆነ relationship አላቸው ያለ የተባለው 38 what is the total resistance of 2 6 ohm resistors when each connected in series ሁለት 6 ohm resistors አሉ connect የተደረገው ደግሞ በሲሪየስ ነው ስለዚህ total resistance ስንት ነው total resistance R1+R2 R1+R2 ተመሳሳይ ናቸው ስለዚህ R ሲደመር R ማለት ነው 6 ሲደመር 6 12 ነው ማለት መልሳቸው total resistance ወይም equivalent resistance in series connection ምን ያለ ይተማርነ total resistance in series connection is equal to R1+R2 ያን ይተማር ስለዚህ R1ም R2ም እኩል 6 ናቸው 6 ሲደመር 6 12 ኦም መልሳችን ቢ ነው ማለት 12 ኦም ነው መልሳችን ቢ ነው ማለት 39 of the following quantities which one is expressed by a unit volt unit volt የሆነ ከነዚህ ውስጥ የትኛው ነው ከነዚህ quantities ዩኒቱ ቮልት የሆነ የትኛው ነው ነው ፖቴንሻል ዲፈረንስ ነው ፖቴንሻል በመልሳችን በቃ ፖቴንሻል ዲፈረንስ ነው ማለት ነው መልሳችን ቢዩስ ላይ ኤሌክትሪክ ከረንት ነው አምፒር ነው ሬዚስታንስ ነው ኦም ነው ኤሌክትሪክ ፓወር ማለት ነው ፓወር ደግሞ ወርክ ኦቨር ታይም ነው ያለው ወርክ ኦቨር ታይም ደግሞ ወርክ ደግሞ ማለት ኒውተን ሜትር ከዛ ታይም አለ እሱም ጁል ይያል ይተባል ማለት ነው what newton meter joule ነው over time watt ማለት newton meter joule ነው over time watt ማለት ስለዚህ መልሳችን በየvolt በunit volt measure የሚደረገው express የሚደረገው potential difference ነው a ነው ማለት potential difference a ነው ማለት this year Gilgal-Gibe-Sard hydroelectric power plant has started generating electrical energy what energy conversion is taking place in the plant a it converts electrical energy of the water stored in the dam to mechanical adellem mechanical ወደ electrical መሆን ያለበት ውሃው ተርባይኑን ጀነሬተሩ ሲመጣው ጀነሬተሩ ደግሞ እዛ እንትን እያለ በጣም ሲሽከረከር ለመካኒካል ኢነርጂ ወደ ኤሌክትሪካል ኢነርጂ ነው እያለ የተማርነ ቢ ኢት ኮንቨርትስ ኤሌክትሪካል ኢነርጂ ቱ አይደለም ሲ ኢት ኮንቨርትስ ሶላር አይደለም ዲ ኢት ኮንቨርትስ ግራቪቴሽናል ፖቴንሻል ኢነርጂ ትክክል ግራቪቴሽናል ፖቴንሻል ኢነርጂ ኦፍ ዘ ዋተር ኢን ዘ ዳም ቱ ኤሌክትሪካል gravitational potential እንቅስቃሴ ነው ይሄ እንቅስቃሴ ደግሞ እንቅስቃሴውን ልክ ያተርባይኑ ሆው ተርባይኑን ይመታዋል ተርባይኑ በጣም ሲሽከረከር ጀነሬተሩ ተርባይን በጣም ሲሽከረከር ኤሌክትሪካል ኢነርጂ ነው የሚፈጠረው ስለዚህ መልሳችን ዲ ነው መካኒካል ኢነርጂ ወደ ኤሌክትሪካል ኢነርጂ ነው ያ ማለት ፖቴንሻል ኢነርጂ አለ ፖቴንሻል ኢነርጂ ሄድ በመኖሩ ምክንያት ግራቪቴሽናል ፖቴንሻል ሆው ከከፍታ ስለሆነ ዶ ተርባይኑ ሲመጣ ተርባይኑ ደግሞ በጣም ሲሽከረከር ያ ተርባይን ደግሞ ወደ በጣም ከመሽከርከሩ የተነሳ ወደ ኤሌክትሪካል ኢነርጂ ነው የምናገኘው መልሳችን ዲ ነው ማለት መልሳችን ዲ ነው 41 which of the following is not
function of transformer. Transformer ግን እንደተማረው step up transformer, step out, step down transformer ማለት step up ስንል second terminal ላይ ወይ ያለው እንትኑ እየጨመረ ሲሄድ number of turn ወይ voltage እየጨመረ ይሄድ ማለት step up እንላለን እየቀነሰ ይሄድ በprimary ትሉና በsecondary በኩል ያለው በsecondary በኩል ያለው number of turn እየጨመረ ማለት ብዙ ቮልቴጅ አለ ማለት ነው ብዙ ከረንት አለ ማለት ነው ስቴፕ አፕ እንደለዋለን ከቀነሰ ነው ተቃራኒ ከሆነ ስቴፕ ዳውን እንደለዋለን ስለዚህ ዲክሪዚንግ ቮልቴጅ ይላል ቢ ማለት ነው ሲ ኢንክሪዚንግ ቮልቴጅ ይላል ዲ ኢንክሪዝ ኦር ዲክሪዝ ከረንት ይላል ስለዚህ መልሳችን ማልቲፕላይ ኤነርጂ ኤነርጂ ማልቲፕላይ ሊደረግ አይችልም ኤነርጂ ካንድ ፎርም ወደ ሌላ ፎርም ትራንስፎርም ይደረጋል እንጂ ካንድ ዊ ካንድ ማልቲፕላይ ኤነርጂ ዊ ካንድ ማልቲፕላይ ኤነርጂ ኤነርጂ can be transformed from one form to the other rather multiplying it. Energy multiply ማድረግ አንችልም ምክንያቱም energy is neither created nor destroyed እያደረግ ተማርን እሺ 37ኛው resistance raw time length is over area ነው ኤሪያው እየጨመረ ሄደ አይደል resistance እየቀነሰ ይሄዳል ማለት when the wire is thicker its area is larger ያ ማለት ደግሞ ሬዚስታንሱ ይቀንሳል ማለት ነው ሬዚስታንሱ ይቀንሳል ማለት ኤሪያ ጨመረ ማለት ኤሪያው ጨመረ ማለት ሬዚስታንሱ ይቀንሳል ምክንያቱም ያላቸው ሪሌሽንሺፕ ኢንቨርስ ነው ይሄ ጨመረ ማለት ይሄ ሬዚስታንሱ ይቀንሳል ይሄኛው ኤሪያው ቀነሰ ማለት ደግሞ ሬዚስታንሱ ይጨምራል ያን የተባለ ነው 38 ቶታል ሬዚስታንስ ወይም ኢኩዋለንት ሬዚስታንስ that are connected in series r1 plus r2 ነው ተመሳሳይ ናቸው r plus r ነው to r ነው 2 ሲባዛ 6 ነው 12 ነው ነው ማለት 39 ይሄ ነው 40 ይሄ ነው 41 ይሄ ያለ ነው ይፈታ ነው 42 42 if an object reflects all the light if an object reflects all the light that if an object reflects all the light that hits it what color is it reflect የሚያረም ግን ላያቸው ላይ ብርሃን ሲያርፍ light ሲያርፍ ሁሉንም reflect የሚያረጉት white color ያላቸው ናቸው white color ያላቸው black color ያላቸው ምንም reflect አያረጉም አብዞርብ ነው የሚያረጉት በጣም እንደ ብሉ ስለዚህ መልሳችን ቢ ነው ማለት ዋይት ከለር ያላቸው ላያቸው ላይ የሚያርፈው ላይት ሪፍሌክት ያደርጋል ሙሉ በሙሉ ሪፍሌክት ያደርጋል ሪፍሌክት ያደርጋል 43 the three cardboard experiment the three cardboard experiment and pinhole camera shows እሺ እዛ መጻፋችን ላይ እንዳለው 3 ካርድቦርድ ያ እዛ መጻፉ ላይ እንደሚለው ግን 3 ካርዶችን አንዘሲም ሌብል በስትሪንግ ስናስቀምጣቸው በ3ቱ ቀዳዳ ላይ አልፈን መጨረሻ ከ3ተኛው ካርድ በኋላ ያለው የሆነ ማየት የምንፈልገው ነገር እንዳያለን ያ ማለት ደግሞ ላይት በስትሪንግ ላይ ያለው የሚጓዘው የሚለው እንት ነው የሚነግረን ማለት ነው ላይት ስላለ ነው እንዳይው ማለት ነው ኦብጀክቱ ላይ ብርሃን ያርፍበታል ያ ብርሃን ሪፍሌክት አርጎ አይናችን ሲደርስ ነው ማየት የምንችለው ያለን ተባለ ስለዚህ ስሪ ካርድ ቦርድ ኤክስፐሪመንት እዛ መጣፋችን ላይ ምንድነው የሚነግረን ላይት በስትሬት ላይን ትራቨል እንደሚያደርግ ነው ላይት በስትሬት ላይን ትራቨል እንደሚያደርግ ነው የሚነግረን ላይት ትራቨልስ ኢን ስትሬት ላይን እያለ ነው የነገረን ላይት ትራቨልስ ኢን ስትሬት ላይን ኢን ስትሬት ላይን ፒንሆል ካሜራው ደግሞ ያው ላይት በስትሬት ላይን ትራቨል አደረገ ነው ያ ኦብጀክቱ ኢሜጁ ኢንቨርትድ ሆኖ ብናይ በፒንሆል ካሜራ ኦብጀክቱ አለ ኢሜጁ የኦብጀክቱ ኢንቨርትድ ሆኖ ነው የተቀመጠው ስለዚህ ያህንም ኢሜጁን ብናየው ላይት በስትሬት ላይን ትራቨል ስለሚያደርግ ነው ማለት ነው ስለዚህ መልሳችን ኤ ነው ማለት ነው ምን ይላል ምርጫዬ ላይት ትራቨል ስትሬት ላይን እሺ b describe luminous and non luminous body ይላል ስለ luminous እና non luminous
ምንድነው ብርሃን በራሳቸው የሚያመለጩና ለተምሉ እሱን እንትን አይደለም ላይት ትራቭል ዚግዛግ አይ ላይት በስትሬት ላይ እንደሚሄደው ኢሜጅ ኢንቨርትድ ቪዥዋል ካሜራ አው ኢሜጁ ኢንቨርትድ ነው ብናየው ግን ያንን ኢሜጅ ብናየው ላይት በስትሬት ላይ ትራቭል ሳራግ ነው ማለት ነው ስለዚህ ዲ ኤ ውስጥ ማግኘት ስለምንችል መልሳችን ኤ ነው ማለት ላይት ትራቭል ስትሬት ላይ light travels in a straight line 44 which of the following is false about image sle image false yihono yetinyaw nawo no sle image false yihono yetinyaw nawo no formed in a plane mirror the plane mirror form yemiderregu image sle nessu false yihono yetinyaw nawo yilanda a it is of the same size as object aw yihonichilal the same size yihonichilal B it is sideways reversed sideways reversed inverted ስንለው ሳይዱ እዛ በኩል በሚረሩ በውስጥ በኩል ስናየው የኛን ያው ወደሱ ዙሮ እሱ ደግሞ ወደኛ ዙሮ ስለዚህ sideways reversed ነው ማለት ነው C it has the same distance behind the mirror ከሚረሩ በስተጀርባ እኛ ካለንበት ርቀት ጋር the same distance ነው ሁሉ ኢሚጃችን ማየት እንችላለን ስለዚህ መልሳችን ዲ ነው ማለት ነው ኢት ኢዝ አፕሳይድ ዳውን ተዘግዝቆ አናየው በፕሌን ሚረር ኢሚጅ ስናይ ተዘግዝቆ አናየው ስለዚህ መልሳችን ዲ ነው ማለት ነው መልሳችን ዲ ነው ስለዚህ ዲ ኢዝ ኖት ፎርም ይድባ በፕሌን ሚረር ዲ ቱም ተዘግዝቆ አናየው ማለት ኢሚጁ ተዘግዝቆ አናየው መልሱ ትክክል ያልሆነው ፎልስ የሆነው ዲ ነው ማለት ፎልስ የሆነው ዲ ኢዝ ፎልስ ነው ማለት 45 ሜረር M1 ኤንድ M2 ሜክስ አንግል 90 ዲግሪ ዊዝ ኢች አዘር ኦኬ ሜረር 1 አለ ሜረር 2 እርስ በርሳቸው 90 ዲግሪ ሰርተዋል ማለት 90 ዲግሪ አሬ ዳት ኢዝ ኢንሲደንት ኦን አሬ ከ ሜረር 1 ኢንሲደንት መጣ ከዛስ ኢዝ ሪፍሌክትድ ቱ M2 ከዛ ኢንሲደንት የሆነው ለM1 ለሚረሩ 1 ኢንሲደንት የሆነው ሪፍሌክት አረገና ሪፍሌክት አርጎ ደግሞ ለM2 አሁንም ኢንሲደንት ይሆናል ማለት ለM2 ምን ይሆናል ኢንሲደንት ይሆናል ማለት እሺ ስለዚህ እንደተማርነው እዚህ ጋር እንደተማርነው እቺ ኢንሲደንት ሬት ባላለች እቺ ጋር ደግሞ ሪፍሌክትድ ሬት ለማን ለሚረር M1 ማለት ነው ለሚረር M2 ደግሞ ይሄኛው ኢንሲደንት ሬት ነው የሚባለው ይሄኛው ደግሞ ሪፍሌክትድ ሬት ነው ስለዚህ ይሄን ያያየን እዚች ጋር እንደምናያት እቺን እንደምናያት እዚህ ጋር ትራያንግላለች ራይት አንግል ትራያንግላለች እዚህ ጋር ኢንሲደንት አንግሉ 37 ዲግሪ ነው ኢንሲደንት አንግልና ሪፍሌክትድ አንግል እኩል ናቸው ነው ያልተባለ ስለዚህ እዚች ጋር ያለችው አንግልም 37 ዲግሪ ነች ማለት ነው ስለዚህ እንደዛ ከሆነ እዚህም 37 ዲግሪ ነው 90 ዲግሪ ነው ሁለቱን ስንደምር ከዚህ ሶስተኛው ጋር ስንደምር ይሄን አንግል ለጠየቀን ሪፍሌክትድ አንግሉ ለጠየቀን ለዚህኛው ኢንሲደንት አንግል ለዚህኛው ሪፍሌክትድ ለM1 ሪፍሌክትድ አንግል ሬው ለM2 ደግሞ ኢንሲደንት ሬ እያለ ተማረ ስለዚህ እዚህ ጋር 37 ዲግሪ ነው ይሄ ሲደመር ይሄ ሲደመር እዚህ ጋር ያለው አንግልና እዚህ ያለው አንግል x ማለት እዚህ ጋር ያለው ማለት ነው ስለዚህ ሶስቱን አንግል ስንደምር 180 ይመጣልና ስለዚህ ይሄ አንግል 37 ዲግሪ ነው ይሄኛው አንግል 90 ዲግሪ ነው ስለዚህ ይሄን x ብንለው ምክንያቱም ከዚህ ከx ጋር እኩል ስለሆነ ምክንያቱም ይሄኛው ኢንሲደንት አንግል ካለው ይሄኛው ሪፍሌክትድ አንግል ነው ለM2 ማለት ነው ስለዚህ ኢንሲደንት አንግል እና ሪፍሌክትድ አንግል እኩል ናቸው ያለም ተማርነው መሰረት እዚህ ጋር x ፈለግን ማለት ይሄን ሪፍሌክትድ አንግል x ፈለግን ማለት ኢንሲደንት አንግል እዚህ ጋር ያለው ፈለግን ማለት ነው ለ37 90 ሲደመር እዚህ ጋር ያለው 80 ነው የትራያንግል ነው ማለት ነው ስለዚህ ስናቀናንስ እዚህ ጋር x ወደ 53 ይመጣልና ከታች የሰራውን ያየን ግልጽ እንዲሆን ማለት ነው 42 ቢሮ 43 ቢሮ 44 ቢሮ 45 ነው ምንድን ነው ያደረግነው ይኸው 37 ዲግሪ ኢንሲደንት ነው ሪፍሌክቱም 37 ነው ለM1 ሪፍሌክትድ አንግል የሆነው ሪፍሌክትድ ሬ የሆነው ለM1 ለሚረር 1 ሪፍሌክትድ ሬው ለM2 ደግሞ ኢንሲደንት ሬ እኩል ናቸው ማለት ይሄኛው እዚህ በጦ ይሄ እዚህ ጋር እንትን ሲል ሁለቱ እዚህ ጋር ለዚህኛው ሪፍሌክትድ ሬው ለM2 ደግሞ ኢንሲደንት
ሪዶ ማለት ነው ለኤብዋን ሪፍሌክትድ ሬዩ ለኤብቱ ኢንሲደንት ሬ ነው ማለት ነው እሺ ስለዚህ 37 ነው ወይም 37 ነው ይሄ ኢንሲደንት አንግል እና ሪፍሌክትድ አንግልም እኩል ናቸው ያለ ተማርነ ስለዚህ ኤክስ ነው ይሄም ኤክስ ነው ማለት ነው ስለዚህ ደማመረን ስናከራልስ አብዛኛው ዲግሪ ላይ ስለዚህ ለኤብዋን እኩል ናቸው ኢንሲደንት ይሄ ኢንሲደንት አንግል ነው ሪፍሌክትድ አንግል እኩል ናቸው ይሄ ማለት ነው ለኤብቱም በዚህ ጋር ለኤብቱም በዚህ ጋር ኢንሲደንት ለና እንደዚህ እኩል ናቸው ስለዚህ በዚህ ቦታ ነው ኤብቱ አረግነ በዛ እኩል ናቸው ስለዚህ x ይደመር 37 ዲግሪ ሲደመር 90 ዲግሪ እኩል ነው 80 ዲግሪ አለ ስለዚህ ስናቀዳደስ x ደግሞ 53 ዲግሪ ያው ማለት ነው ይሄ ደግሞ 53 ዲግሪ ብቻ ያያዘልን ኤን ማለት ነው ብቻ ያያዘልን ኤን ማለት ነው ስለተከታተላችሁኝ አመሰግናለሁ እግዚአብሔር ይስጥልኝ ሰብስክራይብ ሼር ኮሜንት እያረጋችሁ አብራታችሁኝ እናንተም ተጠቀሙ ለአሳውቁልኝ ለተማሪዎች ሰብስክራይብ ሼር ስታረጉ እያረጋችሁ አሳውቁልኝ አብራታችሁልኝ ቻው ቻው